ኢትዮጵያ የዓለም አቀፉን የገንዘብ ተቋም ከ3 ቢሊዮን ዶላር በላይ ብድር ጠየቀች። የደንብ ማስከበር ባለስልጣን ህገወጥ ግንባታዎችን ማስቆም አቅቶኛል አለ። የእስራኤል መሪዎች በኢራን ላይ ያጸፋ እርምጃ የሚወስዱት ስልጣናቸውን ለማቆየት ነው ተባለ። ጤና ይስጥልን። ከሀገሬ ቴሌቪዥን ለተወይ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። ዜናዎችን እየመራው ዮሴፍ ከበደ አብራችሁ ቆይታ አደርጋለሁ። ወደ መረጃዎቻችን እንለፍ። ኢትዮጵያ የዓለም አቀፉ የገንዘብ ተቋምን ከ3 ቢሊዮን ዶላር በላይ አበድረኝ ስትል ጠይቃለች። ለሀገሪቱ ብድር ከሰጠ ከአራት ዓመት በላይ የሆነው ይህ ተቋም ብርን የማዳከም እርምጃ እንደ ቀድሞ ሁኔታ አስቀምጧል የሚሉ መረጃዎችም ወጥተዋል። ሙሉጌታ በላይ በዝርዝር ተመልክቶታል። በዘንድሮ ዓመት ኢትዮጵያ 7.9 በመቶ የምጣኔ ሀብት እድገት ይኖራታል ተብሎ እንደሚጠበቅ መንግስት ማስታወቁ አይዘነጋም። ዓለም አቀፍ የገንዘብ ተቋም IMF ደግሞ ይህንን ትንበያ ዝቅ አድርጎ የሀገሪቱ ምጣኔ ሀብት እድገት ከ6.2 በመቶ አይበልጥም ሲል ትንበያውን ተናግሯል። በእርግጥ ኢትዮጵያ ምጣኔ ሀብቷ እየገዘፈ ነው ይባል እንጂ በርካታ ተግዳሮቶች አላራመድ እንዳሏት ይገለጻል። በተለይ የዋጋ ግሽበት፣ የስራ አጥ ቁጥር መጨመርና የውጭ ምንዛሬ እጥረት የሀገሪቱን ማክሮ ኢኮኖሚ የተጫኑ ተግዳሮቶች ናቸው። በተለይ በዚህ ጫና ውስጥ ከሁለት ዓመት በላይ በሰሜኑ የሀገሪቱ ክፍል ሲካሄድ የነበረው ጦርነት ኢትዮጵያ በብድርና ድጋፍ ታገኝ የነበረውን የውጭ ምንዛሬ እንዳሳጣትም የሚታወስ ነው። እንግዲህ ኢትዮጵያ እንደምታውቀው ባለፉት 2-3 ዓመታት በነበረባት የእርስ በርስ ጦርነት ምክንያት ከውጭ ታገኛቸው የነበሩ ብድሮች፣ እርዳታዎች በከፍተኛ ሁኔታ ተቀዛቅዘዋል። መንግስት ደግሞ ከዚህ በፊት ተበድሯቸው የነበሩ ገንዘቦችን ወይም ደግሞ ብድሮችን የመክፈል እዳ ውስጥ ገብቷል። በሌላ በኩል ጦርነቱ ጋር በተያያዘ ካለመረጋጋቱ ጋር በተያያዘ የውጭ ኢንቨስተርስ FDI የምንለው ቀዝቅዟል። የውጭ ቱሪስት ቀዝቅዟል። ስለዚህ አገሪቱ ታገኝ የነበረው ወይም መንግስት ያገኝ የነበረው ገቢ በከፍተኛ ደረጃ ቀንሷል። የሰርቪስ ኤክስፖርታችን ይሻላል እንጂ የትሬድ ወይም ከረንት አካውንት ላይ ያለን ዴፊሲት በጣም ትልቅ ነው፣ እንደ ሀገር ማለት ነው። ወደ 35 ቢሊዮን አካባቢ ብትወስደው አጠቃላይ የኢምፖርታችንን ሁሉንም አይነት ኤክስፖርት ወስደህ የሰርቪስና የኮሞዲቲ ኤክስፖርት ወስደህ ስትመለከተው ወደ 9-10 ወደ 25 ቢሊዮን ያክል ጋፕ አለን። አስፈሪ ነው ይሄ። መንግስት እነዚህን ችግሮች ለመፍታትና ምጣኔ ሀብቱን ወደፊት ለማራመድ ሀገር በቀል የኢኮኖሚ ማሻሻያ የሚል መርሃ ግብር አውጥቶ ተፈጻሚ ለማድረግ ከIMF 3.5 ቢሊዮን ዶላር ብድር ጠይቋል። በተለይ ከፕሪቶሪያው የሰላም ስምምነት በኋላ በዚህ ጉዳይ ላይ ከዓለም አቀፉ የገንዘብ ተቋም ጋር የሚደረገው ውይይት ጠንክሮ ቀጥሏል። ይሁን እንጂ IMF ባስቀመጣቸው ቅድመ ሁኔታዎች ሊስማሙ ባለመቻላቸው ውይይቶቹ ሳይሳኩ አሁንም ቀጥለዋል። ለአብነት ከሳምንት በፊት ወደ ኢትዮጵያ መጥቶ የነበረው የIMF ልዑክ ቡድን ለ15 ቀናት በነበረው ቆይታ ከሀገሪቱ ባለስልጣናት ጋር ተወያይቶ መግባባት ላይ መድረስ እንዳልቻለ በመጨረሻው ቀን ባወጣው መግለጫ አስታውቋል። ሮይተርስ ከምንጮች ያገኘሁት ባለው መረጃ የገንዘብ ተቋሙ ኢትዮጵያ የብር የመግዛትን አቅም እንድታዳክም የሚል ቅድመ ሁኔታዎችን አስቀምጧል ብሏል። በባንክና በትይዩ አሊያም በጥቁር ገበያው ያለው ሰፊ የውጭ ምንዛሬ መጠን ልዩነት እንዲጠብ እየጎተጎተ ነው ይባላል። ይህ ጉዳይ ሊያስማማም እንዳልቻለ ተገልጿል። የምጣኔ ሀብት ባለሙያዎች እንደሚገልጹት ከሆነ የብርን የመግዛት አቅም ማዳከም የዋጋ ግሽበቱ እንዲመነደግ ያደርጓል ይላሉ። የውጭ ምንዛሬው በገበያው ፍላጎት መመራት ቢችል ከጥቁር ገበያው ጋር ያለውን ልዩነት ማጥበብ እንደሚቻል ምክር ሀሳባቸውን ጠቁመዋል። መንግስት ፕሮግራም ወጥቶ ወደ ከረንሲ ዩኒፊኬሽን ማዋሃድ ፓራለል ማርኬቱንና ብላክ ማርኬት የሚባለውንና ኦፊሻል ማርኬቱን የማዋሃድ ፕላን አውቶ መንቀሳቀስ መቻል አለበት። ይህን ድሮ ነበረ ማድረግ የነበረበት። የውጭ ምንዛሬ ፍላጎታችን እጅግ በጣም ከፍተኛ ነው። ነገር ግን የውጭ ምንዛሬ የምናገኝባቸው መንገዶች ደግሞ እጅግ በጣም ትንሽ ናቸው። ስለዚህ የውጭ ምንዛሬ ወይም ደግሞ የሀገር ውስጥ ገንዘብ ዲቫሉዌት በመደረጉ እንደ ኢትዮጵያ ያለ ኢኮኖሚ በከፍተኛ ደረጃ ይጎዳል። የወርልድ ባንክና የIMF ሙያተኞች እንደ ኢትዮጵያ ያለ ሀገር ከረንሲውን ዲቫሉዌት በማድረጉ ይጠቀማል ብለው ጀስቲፋይ ያደርጋሉ። እንዴት ስትላቸው የሚጠቀመው
በውጭ ሀገር ላይ ያንተ ሀገር ምርት ተወዳዳሪ መሆን ይችላል። ስለዚህ ኤክስፖርትን ያበረታታል ነው የሚሉት። ግን ሲጀመር ኤክስፖርት የሚደረግ ነገር አለ ነው ይነዋል። የውሳኔ መጣኔ ሀብቱ ላይ ከበድ ያለ ጫና ሊያስከትል የሚችል መሆኑን የሚያመላክት መግለጫን የኢዜማ ፓርቲ አውጥቷል። በዓለም አቀፍ የገንዘብ ተቋማት ግፊት የሚደረግ የብርን የመግዛት አቅም የማዳከም ስራ ከጥቅሙ ይልቅ በዜጎች ኢኮኖሚና ማህበራዊ ደህንነት ላይ ከፍ ያለ አሉታዊ ተጽዕኖ ያመጣል ብሏል። ከአይኤምኤፍ ጋር ተመሳሳይ ድርድር በማድረግ 8 ቢሊዮን ዶላር እርዳታ ያገኘችው ግብጽ ገንዘቧን ካዳከመች በኋላ የዋጋ ግሽበቱ ከፍ እንዳለባት በመጋቢት ወር የወጣውን ሪፖርት ጠቅሶ ሮይተርስ ዘግቧል። የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን የመሬት ወረራን፣ የአዋኪ ተግባራትን፣ የህገወጥ ንግድን በመከላከል ረገድ ስኬታማ ስራዎችን ስሰራ ቆይቻለሁ ብሏል። ባለስልጣኑ በሚቆጣጠራቸው ስራዎች በ9 ወራት ውስጥ አመርቂ ውጤት ባመጣም በህገወጥ ግንባታ ላይ ግን አሁንም ችግሮች ገጥመውኛል ሲል ተናግሯል። ወንድማገኝ አበበ በዝርዝር ተመልክቶታል። የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን የ2016 ዓ ም የ9 ወር እቅድ አፈጻጸምን አስመልክቶ ከባለድርሻ ተቋማት ጋር ግምገማ አካሂዷል። ባለስልጣኑ በ9 ወራት ግምገማው የመሬት ወረራን፣ የአዋኪ ተግባራትን፣ የህገወጥ ንግድን በመከላከል ረገድ ስኬታማ ስራዎችን ስሰራ ቆይቻለሁ ብሏል። ባለስልጣኑ በምቆጣጠራቸው ስራዎች ውስጥ በ9 ወራት ውስጥ አመርቂ ውጤት ባመጣም በህገወጥ ግንባታ ላይ ግን አሁንም ችግሮች ገጥመውኛል ብሏል። ግንባታ ነው አሁን ያልቀነሰው። ግንባታው ደግሞ በህጋዊ ቦታ ላይም ጭምር ሳያስፈቅዱ ከግንባታ ፍቃድ አትገንባ ነው እኛ እያልን፣ ግንባታን ፍቃድ ፈቅደህ ምክንያቱ በሙያ ተደግፎ ይቻላል ወይ አይቻልም ወይ ተብሎ ፍቃድ ወስደህ ገንባ፣ አለ ፍቃድ ከገነባህ ግን አይቻልም ነው ህገ ወጥ ግንባታ። ህገ ወጥ ግንባታውን መቀነስ አልቻለም። ባለስልጣኑ ከደንብ ተላላፊዎች ቅጣትና ከተወረሱ ንብረቶች 34,873,563 ብር ገቢ መገኘቱና ከዚህም 34,420,813 ብር ለፋይናንስ ገቢ ማድረጉን አመልክቷል። በአዲስ አበባ ከተማ ለሚታዩ የደንብ ጥሰቶች ተገቢውን አገልግሎት እየሰጠው ነው የሚለው ባለስልጣኑ በተቋማቸው የሚወሰዱ እርምጃዎች ከሌሎች ባለድርሻ አካላት ጋር ባለመናበብ ምክንያት ክፍተት እየታየበት እንደሆነ አስታውቋል። እያጋጠመን ያለ ችግር አለ፣ ትክክል ነው። ፍቃድ ሰጪ ማን እንደሆነ አይታወቅም። አንዳንዴ ለባዛር እንበል፣ ለሰንደይ ማርኬት እንበል፣ ለምሳሌ ሰንደይ ማርኬት ህጉ ቅዳሜ በጠዋት ያስቀምጣል፣ እሁድ ማታ ያነሳል። አርብ በጠዋት የሚያስቀምጡና የሚነግዱ አሉ። ከደንብ ጋር ግጭት ነው የሚፈጠረው። ሰኞ እስከ ረፋዱ ድረስ የሚነግዱ አሉ። ከደንብ ጋር ከፍተኛ ግጭት ነው እየተፈጠረ ያለ። ይህን በጣም በቅርበት እነሱም ይሄን ስለማይፈቅዱ በጣም አብረውን እየሰሩ ያሉበት ነው። ይህ የቅንጅት ችግር እንዳለ በመረዳቱ ከንቲባ ጽህፈት ቤት እኛንም ትራፊክንም ንግድንም መንገዶችንም ጠርቶ አቅጣጫ ሰጥቶ ነበር። በዛ አቅጣጫ መሰረት አልተፈጸመም። ስለዚህ ሁሉ ፍቃድ ሰጪ እየሆነ ተቸግረናል የተባለው ትክክል ነው። እኛም ተቸግረናል። ከዚህ ቀደም የደንብ ማስከበር ባለሙያዎች በህብረተሰቡ ዘንድ የሚነሳባቸውን ቅሬታና ክስ በመቀበል 7 ሰራተኞችን ከስራ እንዲሰናበቱና 85 የሚሆኑት ደግሞ በዲሲፕሊን እንዲቀጡ ማድረጉን ገልጧል። ባለስልጣኑም የደንብ ማስከበር ባለሙያዎችን የስነ ምግባር ሁኔታ እየተከታተለ እንደሚገኝም ገልጧል። እንደ ማንኛውም ሴክተር መስሪያ ቤት ችግር ላይ ያለው አንድ ኦፊሰር ሁለት ኦፊሰር ሊኖር ይችላል። እንደ ከዚህ ቀደሙ በጅምላ ችግር አላቸው እንዲህ ናቸው ስነ ምግባር ብልሽት አለባቸው የሚለው አሁን ቀርፈናል። በዚህ መሰረት ችግር ያለባቸውን ደንባችን በጣም ጠበቅ ያለ ነው። ጠበቅ ያለ የሚያስጠይቅ እስከ ስንብት ሊወስድ የሚችል ጉዳይ ስለሆነ ተጠያቂነቱ የጠበቀ ስለሆነ እንደ ማንኛውም ተቋም ችግር ያለባቸውን ለይተን እርምጃ የመውሰድ ስራ እየሰራን ነው ያለ ነው። ራሱን የቻለ የስነ ምግባር አፈጻጸም መመሪያ ያለው በዛ ተጠያቂ ነው የሚሆኑ ማለት ነው። ባለስልጣኑ በበጀት ዓመቱ 9 ወራት ውስጥ 65,000 ህገወጥ ነጋዴዎች ላይ እርምጃ ለመውሰድ አቅዶ ከ74,000 በላይ በሚልቁ ህገወጥ ነጋዴዎች ላይ እርምጃ መውሰዱን አስታውቋል። ከውጭ የእስራኤል መሪዎች ከኢራን ለተሰነዘረው ጥቃት የአጸፋ እርምጃዎችን ለመውሰድ የሚያሳዩት ፍላጎት ስልጣናቸውን ለማቆየትና ያጡትን የእስራኤላውያን አመኔታ ለመመለስ እንደሆነ ተገልጿል። በላይሁን ፍስሐ በዝርዝር ተመልክቶታል።
የእስራኤል መሪዎች ኢራን ላይ የአጸፋ እርምጃዎችን ለመውሰድ ፍላጎት የሚያሳዩት በስልጣን ለመቆየትና በሀገር ውስጥ ያጡትን ተቀባይነት ለመመለስ በማለም እንደሆነ ተገልጿል። ከሳምንት በፊት ኢራን ጥቃት ለመፈጸም ወደ እስራኤል ላከቻቸውን ድሮኖችና ያስወነጨፈቻቸውን ባሊስቲክና ክሩዝ ሚሳኤሎች ተከትሎ የእስራኤል መሪዎች የአያቶላ አሊ ካሚኒን ሀገር እንደሚበቀሉ በተደጋጋሚ ዝተዋል። ታዲያ ይህ የመሪዎቹ ዛቻ አንድም በሐማስ ጥቃት ከህዝቡ የተነፈጉትን አመኔታ ለመመለስ አንድም ስልጣናቸውን ለማቆየት በማሰብ እንደሆነ ፎሬን ፖሊሲ ይዞት በወጣው ጽሑፍ ላይ አስነብቧል። በፈረንጆቹ ሚያዝያ 13 ቀን ሁለት ተአምራቶች ተከሰቱ የሚለው የፎሬን ፖሊሲ ጽሑፍ አንደኛው እስራኤል ከኢራን የተሰነዘሩባትን ከ300 የሚልቁ ጥቃቶች ከአጋሮቿ ጋር በመሆን የከፋ ጉዳት ሳያስከትሉ ማምከኗ ሲሆን፣ ሁለተኛው ደግሞ ሀገሪቱ በጋዛ እያደረገች የሚገኘውን ወታደራዊ ዘመቻ ተከትሎ የበረታባት የዓለም አቀፍ ጫና ወደ ሐዘኔታ መቀየሩ ነው ብሏል። ሪፐብሊካኖች ለእስራኤል ያላቸውን ሆደ ስሱነት ያህል የዲሞክራቱ መሪ ባይደን እያሳዩ አይደለም ሲባል ከርሟል። የኢራንን ጥቃት ተከትሎ ግን የነጩ ቤተ መንግስት ዘዋሪ ጆ ባይደን ለቤንያሚን ኔታንያሁ ጥቃቱን ማክሸፍ በመቻልህ አሸናፊ ነህ ሲሉ አለኝታነታቸውን አሳይተው የአጸፋ እርምጃ ግን ለእስራኤል አዋጭ ስላለመሆኑ በተደጋጋሚ ተናግረዋል። ሆኖም የእስራኤል ባለስልጣናት ይህን የአሜሪካና የሌሎች አጋር ሀገራትን ምክር ጆሮ የሰጡት አይመስልም። ከጦር ካቢኔው ቤኒ ጋንትስ እስከ የሀገሪቱ ጦር ኃላፊ ሄርዚ ሃሌቪ፣ ከመከላከያ ሚኒስትሯ ዮአፍ ጋላት እስከ ጠቅላይ ሚኒስትሯ ኔታንያሁ ኢራን ላይ የበቀል እርምጃ ለመውሰድ ቃል ገብተዋል። ኢራን ላይ የአጸፋ እርምጃ በመውሰድ የእስራኤላውያንን ልብ ማግኘት ከዚህ የመሪዎቹ የበቀል እርምጃ ቃል ጀርባ እንዳለ እየተነሳ ይገኛል። ለዚህ ደግሞ የጥቅምት ሰባቱን የሐማስ ጥቃት ተከትሎ በታገቱባቸው ቤተሰቦቻቸው አለመመለስና እስራኤል የጀመረችውን ወታደራዊ ዘመቻ በፍጥነት ባለማጠናቀቋ ምክንያት እየተነሳ ያለውን ተቃውሞ አቅጣጫ ለማስቀየርና ስልጣናቸውን ለማቆየት ያለሙ ስለመሆኑ ተነግሯል። ሆኖም የእስራኤላውያን ዜጎች ፍላጎት ግን ከዚህ የተለየ እንደሆነ ሂብሩ ዩኒቨርሲቲ የሰበሰበው ድምፅ ውጤት ያሳያል። በውጤቱ መሰረት 74 በመቶ የሚሆኑ እስራኤላውያን ድምፅ ሰጪዎች አሜሪካን የመሳሰሉ አጋር ሀገራት ፍላጎት ካልታከለበት በስተቀር ኢራን ላይ የታሰበውን የአጸፋ እርምጃ እንደሚቃወሙት ተገልጿል። በዚህም የእስራኤል መሪዎች የአጋር ሀገራትን ምክር መስማት እንዳለባቸው ህዝቡ ፍላጎቱ ስለመሆኑ ተገልጿል። የእስራኤል መሪዎች ግን ኢራን ላይ ስለሚወሰደው የአጸፋ እርምጃ አስፈላጊነት ሲናገሩ ለቴሄራን መልእክት ማስተላለፊያና ማስተማሪያ ስለመሆኑ ተናግረዋል። ሆኖም ከዚህ በፊት እስራኤል የወሰደቻቸው የአጸፋ እርምጃዎች ስኬት አጠያያቂ ናቸው። በፈረንጆቹ 2006 ሂዝቦላ ለሰነዘረው ጥቃት የአጸፋ እርምጃ የወሰደችው እስራኤል ሂዝቦላህ ላይ ኪሳራ ብታደርስም የ121 ወታደሮቿን ህይወት ተነጥቃ ነበር። ከአሁኑ ጦርነት በፊት ሐማስ ላይ የከፈተቻቸው 4 ወታደራዊ ዘመቻዎችም የታለመላቸውን ግብ አለመምታታቸው ይነገራል። በእስራኤል መሪዎችና በሀገሪቱ ጥቂት ህዝቦች ኢራን ላይ የአጸፋ እርምጃ የመውሰድ ፍላጎት ቢኖርም ኢራን የጨዋታውን ህግ ቀይራው ሀገራቱ ከፍ ወዳለ ቀጥተኛ ጥቃት ሊሰነዛዘሩ እንደሚችሉ በቴላቪቭ በሚገኝ ዩኒቨርሲቲ ባለሙያ የሆኑት ራዚምት ተናግረዋል። ይህ ደግሞ መካከለኛው ምስራቅን ወደማያባራ ጦርነት የሚወስድና የከፋ መዘዝን የሚያስከትል መሆኑ ሳይታለም የተፈታ ነው። እውቁ የኪነ ጥበብ ሰው ዊሊያም ሼክስፒር ልክ በዛሬዋ ቀን ሚያዝያ 15 1564 ዓ.ም ተወልዶ በተመሳሳይ ወቅት ሚያዝያ 15 1616 ዓ.ም ነበር ከዚህ ዓለም በሞት የተለየው። አስናቀማና እያዘጋጀውን ብሩክታዊት አስራት እንደሚከተለው ታቀርበዋለች። ከእንግሊዟ ለንደን ከተማ 160 ኪሎ ሜትር ርቀት ላይ በምትገኘው ስትራትፎርድ ከተማ ልክ በዛሬው ቀን ሚያዝያ እንደተወለደ ይነገራል። ዊሊያም ሼክስፒር በፖለቲካና ማህበራዊ ጉዳዮች ንቁ ተሳትፎ ካላቸው ቤተሰቦች የተወለደው ሼክስፒር በእንግሊዝ ዩኒቨርሲቲዎች ለመማር እድል ባያገኝም ሰዋሰው፣ ሞራል፣ አመክንዮና መሰል ትምህርቶችን በላቲን ቋንቋ እንደተማረ የታሪክ ድርሳኑ ያሳያል። ምንም እንኳን የተውኔት ስነ ጽሑፍና ሰዋሰው ፍቅሩ ዕለት ዕለት እየጨመረና የተለያዩ ጽሑፎችን ለተደራሲያን ቢያቀርብም በስታርትፎርድ ብዙም እውቅና አላገኘም። ይልቁንም ወደ ለንደን ባቀና ጊዜ ታዋቂነቱ እየጎላ መጣ። ወደ ለንደን እንደመጣ የመጀመሪያውን ቬነስ ኤንድ አዶኒስ የተሰኘውን ግጥም አሳተመ። እጁን በዚህ ያፍታታው ሼክስፒር ከዚህ በኋላ ነበር ስመ ገናና የሆኑ የሥነ ጽሑፍ ሥራዎችን ለዓለም ማድረስ የቻለው። በ16ኛው ክፍለ ዘመን የተከሰተው ይህ ሰው በሥነ ጽሑፍ ውስጥ የሚያካልላቸውን ሀገራትና ታሪኮች መነሻ በማድረግ ሼክስፒር ሰው አይደለም ይልቁንም ምናብ ነው እስከ መባል የደረሰ ሰው ነው።
ታሪክ አመጽ ኦፎችን በተዝናኖት ያዋዛ በሚያቀርባቸው 37 በሚደርሱ ተውኔቶች ዓለምን መማረክ ችሏል። ኪንግ ጆን፣ ሪቻርድ ዘ ሰከንድ እና ሌሎችም በታሪክ ዘውግ ከጻፋቸው ተጠቃሽ ናቸው። ሮሚዮ እና ጁሊየት፣ ሃምሌት፣ ጁሊየስ ቄሳር፣ ማክቤዝ በመሳሰሉ በዓለም ላይ ከናኙ ትራጀዲ ዘውግ ባላቸው ተውኔቶች ታላቅ ስምን አትርፏል። የቬነስ ነጋዴ ወይም Merchant of Venice Night Dream 12ኛው ምሽት ከአዝናኝ ወይም አስቂኝ ዘውግ የሚመደቡ ስራዎች መካከል ተጠቃሽ ናቸው። ጥቂት የማይባሉ ስራዎችም በሀገራችን ጻፊያን በአማርኛ ተተርጉመው ለእይታና ንባብን በቅተዋል። ዊሊያም ሼክስፒር በስራዎቹ ከብሪታንያ እስከ ፈርዖናውያዋ ግብጽ ድረስ የማይነካካው ሀገር አልነበረም። በእንግሊዘኛ ሰዋሰው እውቀቱ አቻ የለውም የሚባለው ለእንግሊዘኛ ቋንቋ መበልጸግ የማይተካ ድርሻ እንዳለውም የሚነገርለት ጸሐፊ ተውኔት፣ ሃያሲ፣ ገጣሚ፣ ተዋናይ ዊሊያም ሼክስፒር የተወለደው ህይወቱ ያለፈውም ልክ በዛሬው ዕለት ሚያዝያ 15 በ52 ዓመቱ ነበር። መረጃዎቻችን ቀጥለዋል። ወደ አጫጭር ዜናዎቻችን እናልፋለን። በትግራይ ክልል የፖሊዮ መከላከያ ክትባት መስጠት መጀመሩን የክልሉ ኮሙኒኬሽን ቢሮ አስታወቀ። ክትባቱ ከ10 ዓመት በታች ለሆነ የሚሰጥ ሲሆን ከሚያዝያ 15 ቀን ጀምሮ እስከ ሚያዝያ 20 የሚቆይ መሆኑም ተገልጿል። የትግራይ ክልል ግዛዊ አስተዳደር ጤና ቢሮ ኃላፊ ዶክተር አማኑኤል ኃይለ በክልል ደረጃ ለ2 ሚሊዮን ህጻናት ክትባት ለመስጠት እቅድ መያዙንም ጠቁመዋል። እቅዱ መሳካት ቢሮአቸው ከተለያዩ ባለድርሻ አካላት ጋር በመሆን እየሰራ መሆኑንም ከክልሉ ኮሙኒኬሽን ያገኘነው መረጃ ያመለክታል። ኢትዮጵያ ከናይል ቤዚን ኢኒሼቲቭ በበቂ ሁኔታ አልተጠቀምኩም ማለች። እንደ ሀገር ከቤዚኑ በበቂ ሁኔታ ተጠቅመናል ብለን አናስብም ያሉት የውሃና ኢነርጂ ሚኒስተር ዴታ ዶክተር አብርሃ ዱኛ አባል ሀገራት የጋራ ተጠቃሚነታቸውን ለማረጋገጥ ኮሚሽን አቋቁመው ሊሰሩ ይገባል ብለዋል። በመስኖ እንዲሁም በኃይል ዘርፍ ከጎረቤት ሀገራት ጋር በትብብር የመስራት ጅምሮች መኖራቸውንም ሚኒስተር ዴታው አመላክቷል። የኢኒሼቲቭ ዋና ዳይሬክተር ዶክተር ፍሎረንስ ኦዶንጎ የድንበር ተሻጋሪ ወንዞችን ፍትሃዊ ተጠቃሚነት ለማረጋገጥ የተፋሰሱ ሀገራት ትብብርና ቁርጠኝነት ወሳኝ እንደሆነም ተናግረዋል። ከናይል ቤዚን ኢኒሼቲቭ ባለድርሻ አካላት ጋር በአዲስ አበባ ውይይት እየተደረገም ይገኛል። ትናንት ምሽት ከየመን የባህር ዳርቻ ልዩ ስሙ አራ ከተባለ ቦታ 77 ኢትዮጵያውያን ህገወጥ ፍልሰተኞችን አሳፍራ ወደ ጅቡቲ ስትጓዝ የነበረች ጀልባ ጎዶሪያ አካባቢ ተገልብጣ የ16 ሰዎች ህይወት አለፈ። በጀልባዋ ተሳፍረው የነበሩ 28 ኢትዮጵያውያን እስካሁን አለመገኘታቸውን በጅቡቲ የኢትዮጵያ ኤምባሲ መረጃ አመላክቷል። በሌላ በኩል 33 ፍልሰተኞች በህይወት ተርፈው ድጋፍ እየተደረገላቸው መሆኑም ተገልጿል። ኤምባሲው የተሰማውን ሀዘን ገልጾ ከጅቡቲ ወደ መካከለኛው ምስራቅ አገራት የሚደረጉ ህገወጥ ጉዞዎች እጅግ አደገኛ ከመሆናቸውም በላይ በየጊዜው የዜጎችን ህይወት እያሳጡ መሆኑንም አስታውቋል። የአፍሪካ ህብረት ምክትል ሊቀመንበር ዶክተር ሞኒክ ሳንዛባጓ በቀጣዮቹ 10 ዓመታት በአፍሪካ እየታዩ ያሉ ችግሮችን መቀነስ እንደሚገባ ገለጹ። አክለውም የ2063 አጀንዳን ለማሳካት የደህንነት ቅነሳ፣ የመልካም አስተዳደር፣ የሰላምና የደህንነት ስራዎች በትኩረት ሊሰራባቸው ይገባልን ብለዋል። ይህንን ያሉት በ10 የአፍሪካ ዘላቂ ሰላም ቀጠናዊ ፎረም ላይ ነው። በአፍሪካ አህጉር የግል ባለሀብቶችን መደገፍ፣ የውጭ ቀጥታ ኢንቨስትመንት መሳብ፣ ለኢንቨስትመንት ምቹ ሁኔታን መፍጠርና የገንዘብ ፍሰትን ማሳደግ አስፈላጊ ነውም ብለዋል። አፍሪካ ያላትን የተፈጥሮ ሀብት የተማረ የሰው ኃይል በመጠቀምና ችግሮችን በመቀነስ ዘላቂ ልማት ማምጣት እንደሚቻል ገልጿል ማለታቸውንም የኢትዮጵያ ፕሬስ ድርጅት ዘግቧል። እንግሊዝ ጥገኝነት ጠያቂዎችን ወደ ሩዋንዳ ለማዛወር የነደፈችውና ከፍ ያለ ተጽዕኖ እንደሚያሳድር የታመነው ረቂቅ ሕግ በሀገሪቱ ፓርላማ መጽደቁ ተሰምቷል። ለሁለት ዓመታት ክርክር ሲደረግበት የቆየው የውሳኔ በእንግሊዝ ጠቅላይ ሚኒስትር ሪሺ ሱናክና በሩዋንዳው ፕሬዝዳንት ፖል ካጋሜ መካከል የተደረሰውን ስምምነት ተከትሎ የተደረሰ መሆኑ መዘገቡ ይታወሳል። በቀጣዮቹ ሁለት ዓመታት 52,000 የሚደርሱ ጥገኝነት ጠያቂዎች ወደ ሩዋንዳ እንደሚዘዋወሩም ተገልጿል። ስደተኞቹ የጥገኝነት ጠያቂዎቹ እስኪጠናቀቅ ድረስ በሩዋንዳ እንደሚቆዩ ሲኤንኤን ዘግቧል።
ዩክሬን ከጎረቤቷ ሩሲያ ጋር ከገባችበት ግጭት አንስቶ 500 ሺህ የሚጠጉ ወታደሮቿን አታለች ተባለ። ከሁለት አመታት የዘለቀ ጊዜን ባስቆጠረው የሁለቱ ሀገራት ጦርነት ዩክሬን በርካታ ወታደሮችን አታለች ያሉት የሩሲያው የመከላከያ ሚኒስተር ሰርጌይ ሾጉ ናቸው። ለአሜሪካ ሴኔት በቀረበው አዲሱ የእርዳታ እቅድ መሰረት 61 ቢሊዮን ዶላር የምታገኘው ዩክሬን ከዚህ ገንዘብ መሃል አብዛኛውን የመከላከያ ኃይሏን ለመደገፍ ትጠቀምበታለች ሲሉ ሚኒስትሩ አመላክቷል። ሩሲያ ከአጠቃላይ የሀገር ውስጥ ምርቷ እስከ 7.5 በመቶን ለመከላከያ በጀቷ እየተጠቀመች መሆኗን ዘገባዎች የሚጠቁሙ ሲሆን የአሜሪካ ድጋፍ በጦርነቱ ላይ የሚያመጣው ለውጥ ይኖራል ወይ የሚለው ግን ተጠባቂ ጉዳይ መሆኑም ተዘግቧል። በወረቀት መፍጫ የተበጣጠሰን ገንዘብ መልሶ ዋጋ እንዲያገኝ ማድረግ ብዙም ያልተለመደ ጉዳይ ነው። ከሀገረ ጃፓን ግን 3 ሳምንታትን በፈጀ ልፋት የተቀጣጠለው ገንዘብ እንደገና ወደ ስራ መግባቱ ተሰምቷል። ሱባለው ጋሻው እንደሚከተለው አዘጋጅቶታል። ለክፉ ቀን ብለው ከዓይን አርቀው ከብክነት ቆጥበው ያስቀመጡትን ገንዘብ ድንገት ቢያጡት የብዙ አመት ጥሪቶ እንደው እንደነገሩ ከእንግዲህ ወዲያ ይረቡም ጥቅም አይሰጡም ተብለው ከተጣሉ ወረቀቶች መሃል ተቀላቅሎ መወገዱን ቢያውቁ ምን ያደርጋሉ? ከወደ ሀገረ ጃፓን የተሰማው ወሬ ከዚህ ጉዳይ ጋር የተያያዘ አስገራሚ ታሪክን ይዟልና እናጋራችሁ። 10,000 የኔ ያዘውን ፖስታ በወረቀት መፍጫ ውስጥ እንዲከታተፍ ያደረጉት አባት ይህንን ስተታቸውን ለማረም በመፍጫው ወደ ብጽጽጣሽነት ከተቀየሩ ወረቀቶች መካከል የ10,000 የኖታቸው ቅሪቶች ተለይተው እንዲሰበሰቡ ወሰኑ። ለዚህ ስራቸው ወንድ ልጃቸውን በመሾም ተልኮውን በአግባቡ ከተወጣ ከ65 ዶላር እኩል ዋጋ ያለውን የሀገሬውን ገንዘብ እንደሚወስድ ቃል ይገቡለታል። ልጅም አንድ ኩንታል ሙሉ የወረቀት ቁርጥራጮችን በትኖ ተልኮውን ለመወጣት የሚያስችለውን እንቅስቃሴ አህዱ ብሎ ጀመረ። አንድ ተብሎ የተጀመረው ይህ ተልኮ ታዲያ በቀላሉ የሚያልቅ አልሆነም። መለየት የቻላቸውን ቁርጥራጮች ለመገጣጠም ሌላ የ10,000 የን ኖት አስፈለገ። ያንን ኖት በፕላስቲክ በመሸፈንና ቁርጥራጮችን በላዩ ላይ በማመሳሰል ተልኮውን ለማጠናቀቅ የጣረው ኮሞ የተሰኘው የገንዘቡ ባለቤት ልጅም ልፋቱ ቀናትን አልፎ ሳምንታትን አስቆጠረ። በሀገሬው ባንክ ህግ መሰረት ጉዳት የደረሰበትን የገንዘብ ኖት ለመቀየር ቢያንስ የገንዘቡ 2/3 መሟላት ይገባዋልና ተልኮውም ይህንን ለማሳካት ሆነ። ከሶስት ሳምንታት ድካም በኋላ ይህንን ተልኮ አጠናቀቅኩ ብሎ ያወጀው ኮሞ ከቁርጥራጮች የገጣጠመውን ገንዘብ በአዲስ ቀይሩልኝ ሲል ለጃፓን ባንክ ጥያቄ አቀረበ። ባንኩም ተቀጣጥሎ የቀረበለትን ገንዘብ ትክክለኛነት ለማረጋገጥና በአዲስ ኖት ይቀየርልኝ የሚለውን የኮሞ ጥያቄ ለመመለስ ቀናትን ወሰደበት። አይቀረው ጥሪ ከባንኩ የደረሰው ኮሞ ልፋቱ ውጤት ማምጣቱ ተነገረው። ክምክም ጎፈሬ ያሳደገውን ወጣት ጸጉር እንደ መቁጠር ያለውን ከባድ ተልኮ የተወጣው ወጣት ለልፋቱ ዋጋ የሰጠለትን ባንክ ተመስጋኝ አድርጓል። ከ3600 የኢትዮጵያ ብር ብዙም ያልበለጠ ዋጋ ያለውን የገንዘብ ኖት ከአንድ ኩንታል ሙሉ ቁርጥራጮች መሃል ለመለየት 3 ያህል ሳምንታትን የለፋው ኮሞ በከንቱ ደክ መሃል ከማለት ያነሳ ጽናትህ ግሩም ነው እስከሚሉ ድረስ በርከት ያሉ አስተያየቶች ደርሰውታል። በልጃቸው ስራ የተደነቁት አባትም ቃላቸውን ጠብቀው አዲሱን የ10,000 የን ኖት ለልጃቸው ሰጥተዋል ሲል ኦዲቲ ሴንትራል ቢያስነብብም ለኮሞ ጽናት ላቅ ያለ ሽልማት ይገባዋል ያሉ በርካቶች ናቸው። በአያያዝ ችግር የተነሳ ጉዳት የደረሰባቸውን የገንዘብ ኖቶች ለመቀየር ወደ ባንክ ማምራት የተለመደ ቢሆንም በወረቀት መፍጫ የተበጣጠሰን ገንዘብ መልሶ ዋጋ እንዲያገኝ ማድረግ ግን ብዙም ያልተለመደ ጉዳይ ነው። በእኛም ሀገር ገንዘብ በባንክና በሚገባው ጥንቃቄ ካለመያዝ የተነሳ ባክነው የሚቀሩ የብር ኖቶች በርካታ ናቸው። ሀገርንና ግለሰብን ለኪሳራ ከሚዳርጉ የገንዘብ አያያዝ ልምዶች ልንቆጠብ ይገባል። ሀገሬ ቴሌቪዥን ከአራቱ ማዕዘናት ያጠናቀራቸውን መረጃዎች በዚሁ አጠናቋል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከቀሪ የሀገሬ ቴሌቪዥን መርሃ ግብሮች ጋር መልካም ቆይታ ተመኘን። በእኛ በኩል ሰላም።